بيتوبيا يسابي مبتساتوش بتدقاقامي يتستوالو مهوناتشون مرجعوش يملاكتالو منغستين انشقرن ديفتا يسابي مبتسات موغاتوش بتدقاقامي بميوتوت ياقوام مغلجا سيغل سويستوالال سابي مبتا يازن بتملكتا ييتوبيا سابي مبتا قباي مكتلوانا داريكتر تاسفاي قمتشو كتابيات چنقار بعد راقوت قويتا كاكربك زيودي يسابي مبتتسات بسفات يتستوالة مهونو غلزوال اكلوم يسابي مبتا يازو كاكزيودكزي يكافاي مبتا تدقاقامي تسات مهونو ننسال የኢትዮጵያ ሰብአዊ መብቶች እንግዲህ አያያዝ በኢትዮጵያ ወጥ የሆነ ነገር እንደሌለው ነው እናውቀው እየተከታተልን ያለ ነው የተወሰኑ እንግዲህ ከለውጡ ወዲህ ማለት ከ2018 በፈረንጆች አቆጣጠር ከሱ ጀምሮ በተወሰኑ ግዚያቶች በጣም ተስፋ የሚሰጡ ብዙ ነገሮች የተለወጡበት ሁኔታ ነበር ነገር ግን ሪሰንትሊ አሁን በቅርብ ግዚያቶች የምንመለከተው ነገር በጣም ተደጋጋሚ የሆኑ የሰብአዊ መብት ጥሰቶች እዚህም እዛም የምናይበት ነው እና ሰፋ ያለ የሰብአዊ መብት ጥሰት ነው ያያየን ያለ ነው ኢሳማጉም ሆነ ሌሎች የሰብአዊ መብት ተሟጋቾች የሰብአዊ መብት አያያዝ ትኩረት ተሰጥቶት እንዲስተካከል በሀገሪቱ በስፋት በሚነሱ የተለያዩ ችግሮች ላይ በሚፈጠሩ ክስተቶች ሲገልጹ ይስተዋላል በአዲስ አበባ ከቤት ፈረሳና ከአፈና ጋር በተያዘ በኦሮሚያና በሲዳማ አዋሳኝ አካባቢዎች ከድንበር ውዝግብ ጋር በተገናኘ አማራ ክልል በጸሎት ላይ በነበሩ ምዕመናን ላይ እንዲሁም በተደጋጋሚ የሚስተዋለው የወለጋ ጥቃት የሰብአዊ መብት ጥሰትን ያባባሱ ናቸው በቅርቡም ባወጣ ነው ሪፖርት በተለያዩ አካባቢዎች ማለት አድማሱን አስፍቶ እንግዲህ ደቡብ ላይ ኬዝ ነበር ኦሮሚያ ላይ ነበር አዲስ አበባ ውስጥ ከቤት ፈረሳ ጋር የተያዘ እንደውም ደግሞ ከዛም ያለፈ ያፈና የሰዎች መታፈን መደብደብ እንዲህ አይነት ነገሮች ነበሩ በደቡብም ስንመለከት አንደኛ ጭሪ በሚባል ቦታ በሲዳማና በኦሮሚያ ድንበር ላይ የተከሰቱ የሰብአዊ መብት ጥሰቶች ነበሩ ሰዎች ሞተዋል በስብሰባ በተቀመጡበት በአማራ ክልልም እንደዚሁ በቤተ ክርስቲያን ውስጥ ማለት የተከሰቱ ሂደቶች አሉ ጸበልተኞች ላይ የተደረገ የሰብአዊ መብት ጥሰት አለና እንደዚሁ ደግሞ በኦሮሚያ ወለጋ አካባቢ እንደዚሁ የተከሰቱ የሰብአዊ መብት ጥሰቶች አሉ። የሰብአዊ መብት ጥሰቶች በየአካባቢው በሚባል ደረጃ እየተስተዋለ በመሆኑ ሁኔታው አሳሳቢ እንዲሆን ያደርጋል ነው ያሉት። በመሆኑ መንግስት አስቸኳይ መፍትሄ ካልፈለገ ችግሩ አስጊ ሁኔታ ሊያስከትል እንደሚችል ስጋታቸውን ገልጿል። ስንመለከት እዚህም እዛም ነው እየሆነ ያለውና ትልቅ ስራ የሚጠይቅ ሁኔታ እንዳለ ነው የምንመለከተው። ስለዚህ መንግስት ትኩረት ሰጥቶ እነዚህን ሁኔታዎች ማስተካከል ካልቻለ በሂደት ቀድሞ ወደ ፈራ ነው ቀድሞ ወደ ጠላ ነውና ወደ ተቀይሯል ብለን ወደ ምናም ነው ችግር ተመልሰን እንዳንገባ የሚያሰጋበት ሁኔታ ነው የተመለከተው። የኢትዮጵያ ሰብአዊ መብት ጉባኤ ምክትል ዋና ዳይሬክተር ተስፋዬ ገመቹ መንግስት የሰብአዊ መብት ጥሰት መፍትሄን ከመስጠት ይልቅ ጉዳዩን ችላ ብሎ የማለፍ ሁኔታ ይስተዋልበታል ብለዋል። ታች ላይ ያለው ሎካል ጎቨርንመንት ፌደራል ጎቨርንመንቱ ጠንካራ ሲሆን የመታዘዝ መከበር ያለባቸውን የሰብአዊ መብት አያያዞች የማክበር ኃላፊነት ይኖራል። ነገር ግን አሁን እየተመለከትን ያለነው ምንድነው የሰብአዊ መብት ጥሰቶች ይካሄዳሉ። እኛም ሪፖርት እናደርጋለን የሰብአዊ መብት ኮሚሽንም የኢትዮጵያ ሰብአዊ መብት ኮሚሽንም ሪፖርት ያደርጋል ሌሎችም አካላት ግን ምንም አይነት ምላሽ አናይ። ለምሳሌ አንድ ስፍራ ላይ አንድ ሰው ሲታፈን ሲሰወር የኢትዮጵያ ጠንካራ የሆነ የሴኩሪቲ ኃይል ያላት ሀገር ናት እና ስለዚህ የኛ የደህንነት አቅም ጠንካራ ሆኖ ይያለ ይሄ ነገር ሲደረግ ሪሊ ከደህንነት ኃይሎች እውቅና ውጭ ሆኖ ነው የሚለውን ጥያቄ እንድንጠይቅ የሚያደርግ ነው። ስለዚህ በእኛ መልከታ መንግስት ሪላክታንት ሆኗል ማለት አንዳንድ ነገሮች ላይ አይቶ የማለፍ ነገር ነው ያየን ያለ ነው። በኢትዮጵያ የሰብአዊ መብት አያያዝ ላይ ዜጎች ግንዛቤ እንዲኖራቸው ማስቻልና የህግ የበላይነትን ማረጋገጥ እንደሚገባ ኢሰመጉ አሳስቧል።